24 hours a day. This is Spectrum International. ገባና ለንድግማ ሰዓት ካጠና በኋላ ኦን ቡልቫሳ ሚሼል ኦን ቡልቫሳ ማምፓርናስ ሄዶ እነኚህን ትልልቅ አርቲስቶች ሲቀዳድድ ነው የሚውለው በቴሪ እንጂ ስራው አይሰራም እና የእንግሊዝ ሀገር ዲሲፕሊን የሆነ ስራዎች ስለነበረው አስቸጋሪ ጊዜም ስለነበረ በትምህርት ላይ ለማጥናት ጸጥታውም የእንግሊዝ ደግሞ ኳየትነሱ አሁን እንዳሁኑ ኖይዝ ያልነበረም ፋሲሊቲው ብዙ ስለሆነ በእውነቱ በጣም ነው አፕሪሼት ያደረኩት። ከዚህ በላይ ደግሞ በሀገራችን በየጊዜው በደረሰው መከራ፣ ስቃይ፣ ችግር ይሄ ሁሉ ለመቻልና ታግሼ ለማሳለፍ ብዙ ረዳኝ ብዬ ነው ማምነው። ምክንያቱም ቅምጥል የነበረ ህይወት አልነበረኝም ስለማለት ነው። ጃንዋሪ 2003 ያስታውሱ እንደሆነ የኢትዮጵያ ማህበረሰብ በዩናይትድ ኪንግደም ባዘጋጀው ልዩ በዓል ላይ በክብር እንግድነት ተገኝተው ነበር። በዚህ ቦታ ላይ ከፍተኛም ንግግር አድርገው ነበር። የኢትዮጵያውን አቀባበል ያቀረቡት ስራ በተመልካች ዘንድ እንዴት ነበር? ይህንን ዝግጅትስ እንዴት ያዩታል? አይ እኔ መቼም አንድ ነገር ከመቀበሌ በፊት ብዙ አጥንቼ ነው። ሁለተኛ ነገር ደግሞ አሁን ለምሳሌ በአመት ውስጥ እግዚአብሔር ይመስገን የኢትዮጵያ አምላክም ረድቶኝ ቢያንስ በአመት ውስጥ 3-4 ኢንቪቴሽን ከብዙ ልዩ ልዩ ሀገር ኤግዚቢት እንዳደርግ ይጠይቁኛል። እኔም ራሴ ሄጄ ንግግር እንዳደርግ እና እዚህ ለንደን መጥቼ ወይዘሪት አለም እንደዚህ እንደዚህ ያለ ሀሳብ አለን ለኢትዮጵያ ኮሚኒቲ እና እንደው በእውነቱ ጥቂት ስራዎችን አሳይተህ እዛ ከኮሚኒቲው ጋር ተገናኝተህ ስለ ስምህ ስለ ዝና ያውቃሉ ግን በቅርብ አግኝተው ስለማያውቁ ምን አለ ብላ ስትለኝ በትልቅ ጸጋ ነው የተቀበልኩት። በዚያ አመት ውስጥ 2 ግብዣ የተቀበልኩት ስለነበረ ለአንደኛው አፍርሼ ይህንን ፕራዮሪቲ ሰጥቼ መጣሁ። ግን እንደጠበቅኩት አልነበረም። እኔ እንደ ጥቂት ሰዎች ተሰባስበው አንድ አዳራሽ ውስጥ ነበር የመሰለኝ። ሳይ ጊዜ አዳራሹ ሙሉ ነው፣ አዳራሹ ደግሞ ሌላ አይነት ነው፣ ለስራዎች ያመቸ ነው፣ ለኦርጋናይዜሽኑ ሌላው በጣም ኢምፕሬስ አደረገኝ። ከዛ በኋላ ደግሞ ያው አሁን እንዳልከው እድሉ ተሰጠኝና እዚህ ሀገር ላሉ ኢትዮጵያውያኖች ሁሉም ጭንቅላታቸው አንድ ሰው ላይ እንዳለ አድርጌ እኔን ከአንጀቴ ከልቤ እንግሊዝ ሀገርን በቀላሉ እንዳትወስዱት፣ ብዙም ያሳስት ነገር አለ፣ እንግሊዞች በጣም ረቂቆች ናቸው፣ ዞሮ ዞሮ ግን ትግስት ካላችሁ የኢትዮጵያ አይነት ጨዋነት ነው ያላቸው፣ ግን እዛ ለመድረስ ብዙ ትግስት ያስፈልጋል ብዬ ይህንንም ትንሽ ሰፋ አድርጌ በእኔ እንግሊዝ ሀገር ላይ ምን እንደደረሰብኝና አሁን ለምን እንደጠቀመኝ ለማካፈል የቻልኩበት እና በበኩሌ በእውነት ትልቅ ሳቲስፋክሽን ያገኘሁበት ነው። የሀገሬን ሰዎች አገራቸው እየናፈቃቸው ጥሩ ስራ ነበረ ነው የሚሉት። የቀረበው ዝግጅት በጣም ደስ የሚያሰኝ ነበር። የተከበሩ የሎሬት አፈወርቅ ተክሌ